Decibelen, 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 decibelen. እንኳን አደረሳችሁ ለተመልካቾቻችን። ዛሬ በጣም ልዩ በዓል ጌታ የመጣበት የተወለደበትን የልደባልና ከብራለን። በጣም ደስ ብሎናል። እንኳን አደረሳችሁ። ይህ ብርሃን ሾ ነው በህይወት ቲቪ ብቻ። ዛሬ ደግሞ በጣም ቆንጆ የክርስቶስን ልደት በማስመልከት ፕሮግራም ሰርተናል። እዚህ ቆንጆ ቤተሰብ እናስተዋውቃችሁ አብረን ልናከብር በዚህ ያገኘናል። ወደዚህ መጣሁ። እንኳን አደረሳችሁ ፓስተርጂ። ይሄን ቤተሰብ እንኳን አደረሳችሁ። ዛሬ ድንቅ በዓል ነው። ኢየሱስ መወለድ አስመልክተን ወደዚህ መተናል። ስለተቀበላችሁ እናመሰግናለን። ተባረኩልን። እስቲ መጀመሪያ ከማዘር ልጀምርና እንኳን አደረሳችሁ ልትሉም ትወዱትን ለቤተሰቦቻችሁ ለቅዱሳን ሁሉ እንኳን አደረሳችሁ ማለት ትችላላችሁ። በቅድሚያ እግዚአብሔር ተመሰገነ ይሁን። እንደዚህ ለአበቃን እንደዚህ ለሰበሰበን ጌታ ክብር ለሱ ይሁን። ሁለተኛ ደረጃ ላይ ቤተክርስቲያኔን አመሰግናለሁ። ቤተክርስቲያኔ በጣም ነው የምወዳቸው። ማን ከሌ ከከሌ የሚባል ነገር የለንም። እግዚአብሔር ሁሉንም ይባርካቸው። እና በተረፈ እናንተ መታችሁ እንደዚህ ከኛ ጋር በዓል ልታሳልፉ ስለመጣችሁ እግዚአብሔር ይባርካችሁ። ተባረኩላችሁ። ሜሉጊስ እንኳን አደረሳችሁ። እሺ እንኳን አደረሳ። መጀመሪያ እነን ድንቅ ፕሮግራም በዚህ ቤት ውስጥ እንዲው ተሰብስበን ቤተሰቦቼ ፓስተር ቤተሰበሰበበት እንዲሆን ለረዳን እግዚአብሔር አመሰግናለሁ። በመቀጠል በመጀመሪያ ለቸርቼ አባላትም ሆነ ሁሉ ከሚቀጥለው ደግሞ እናንተ እንኳን አደረሳችሁ ልል ወዳለሁ። ለብጭ ሰዎች እሺ ታባረክልኝ ፓስተር። እንኳን አደረሳችሁ የሚመልክተን አስተላልፍ። ለክርስትና እምነት ተከታዮች በጠቅላላ እንኳን አደረሳችሁ ማለት ፈልጋለሁ። በተለይም ደግሞ ለህይወት ቲቪ ቤተሰቦች እንኳን አደረሳችሁ ማለት ፈልጋለሁ። በተለየ ሁኔታ ደግሞ ዛሬ በዚህ በልፉና በሜላት ቤተሰብ ውስጥ ሆነን ነው ያለነው። እዚህ እንደመገኘታችን መጣን። እዚህ ያሉትን ቤተሰቦች እንኳን አደረሳችሁ ማለት ፈልጋለሁ። በተጨማሪም ደግሞ ለቤተክርስቲያናችን አባላት ለኮይኖኒያ የታድሶ ሚስዮናት ቤተክርስቲያን አባላት በጠቅላላ እንኳን አደረሳችሁ ማለት ፈልጋለሁ። ለቤተሰቦቼ የጓደኞቼ ባለም ዙሪያ ይሄንን ፕሮግራም ለሚከታተሉ ሁሉ እንኳን አደረሳችሁላለሁ። እናመሰግናለን ፓስተር ይተባረክልን። ዛሬ በዓል ነው ደስ ይላል። የቤተሰብ ጨዋታ ነው የምንጫወተው። እናንተም በየቤታችሁ ፕሮግራማችሁን ተከታተሉ። እየበላችሁ እየተጣጣችሁ የኢየሱስን መወለድ እያሰባችሁ ከኛ ጋር እንድትቆዩ በአክብሮት እንጋብዛችኋለን። እስቲ ማዘሮ ደርሶ ልምጣና የተወለዱ እድገቶት ጌታ እንዲታገኙ አሁን ምን እየሰሩ ነው አንዳንድ ነገር ያጫውቱን ስለራሱ። እሺ እኔ የተወለድኩት አምቢሳ በሚባል ቀጠር ውስጥ ነው የተወለድኩት። ተወልጄ 5 አመት እንደቾኝ ነው ወደ አዲስ አበባ የመጣሁት። ያመጡኝም ያሳደጉኝ ክርስትና እናቴ ናቸው። ያው በነሱ አማካኝነት ነው የመጣሁት ወደ አዲስ አበባ። መጣሁ ያው አደኩ። ከዛም ደግሞ ያው ጌታን ደግሞ ያገኘሁት ዋናው ትልቁ ጌታን ያገኘሁት በመከራ ውስጥ ነበርን። እናቴ ትገጣ ታማ ነበረ እና እናቴ ትታመም ያው ቤተሰብ የሚፈራው ነገር አለ። ያጋንንት ስራት ማለት እሱ ሽሽት ወደ ጌታ ገብቼ እንደገና ባካርጌ ወደ ኋላ ተመለስኩኝ። ከዛ በኋላ እሷን ወለድኩ። እሷን ከወለድኩ በኋላ ግን በቃ በጣም ብዙ ነገር ሞክሬያለሁ። ብዙ ግን ወደ ጌታ መጥቼ ነው የሆቴል ተርፌ ቻለው እንጂ ራሴን ማጠፋ ሴት ነበርኩኝ። ነፓስተር እና ነገርኳቸው አያውቁትምና ራሴን ሁሉ ለማጥፋት ሁሉ ወስኜ ነበር። በቃ ግን ታድሶ ቤተክርስቲያን ስመጣ በጣም በሚገርመው አንድ ሴት ናሰባኬ ነበረችው እና
لبسين بوتين أو كانت على تونا بقى كذا تتكلكو تتكلكو بقى يهو مسكون رزا هيا منامن عم تليونينا سوا بتأم تقدرتا بتأم كفتني أنا برنا بدرتنا برنا زين دواب متيرين برا بتأم يصليونا برا يصليون لاتنا برا دلائل زان كون بمت بايو ساعات فاستر أنتنا سلامون بتأم على كسوان كرستوي تنسى ما لسنا يا بشكم بمن سلنا برستيرنا برونا دولا ندين كون راسو دولا أنت على ركان دبم تمكر بساعات كون تامي تدرس تنا برا جنس كسوس تامي درس ديموشن استنا برج يسوس كيلو تاكل عند جنا ما تناكر ما تجاكر لشنا برج جيتاوي بقى عند بتوان كفتلينا غرام بكرانش تشيت جن عند بتوان كفتلينا كسراتني يج مجبات بلا ميكونة تطات كنت جا يسوي قصر نبر مجب كمل كلام تقول طالبوا بقتنا متجاتو يقولوا ألفوال كذابوا هلا إنه بدأت تبى متير بساد مثلاً وده تاتسوي متات نا ياو كيتا لازم ياو كتوتال نه كرانت سلازج كرالينيم كيتا يسوس دينك سرهم بسوي هو سرتوال أنا لاني تامرنو لاني دينكنو لاني لوتش كرانت زو ميركوان لباري شلال قل لاني تلك أنا قرنا تلك لو تلك أنا قرنا برا هكيم قانس كم تبودرس يا جات نعلم ناس كم تبود تنقلس تلك ياونات كمستي لك ياونو تنقلس لك ياونو نقلي ماشي ما ياكلوا ده تاني انتساق وعليش أنا بتأم بزونا قرنا كزام بكراي بتأم تشجرين يجسيت كرانت ساور راسو أني أبو كابري ليجي تقبلون ما أقبلون تملسنا نتاجنا ودنا برنا بس كوتان بس ندان كبا بيت سوقا كبيشون ألقا ولتو سلوبينيا بسوا ما خايتنا يا باكال قلتنا يا مت بسوا متاعنا كرالة لا تنجي لجالنا نكراي ملونا لو بدأ مستفتنا كذي بزي ولوس تجن بيت كريستيان أني بالنا كراشوم በጣም በጣም በስውር ምራዱን ሰዎች ነበሩ በጣም ያደርኩልኝ ነበሩ እና እነሱ አይዞሽ በማለታቸው በጎኔ ስለነበሩ ነው ይቆምኩት ያለሁት አሜን እንድንም ይሰሩት ማዘርዬ ስራው በፊት እንጻቀው ቸካይድሪች ስራ ሰራተኛ ነበርኩ ያንን በመሰራ ከዛ ወደ ፖስተኛ ማደኩ ደሞዝ በጣም የሞተ ነው 1000 ምናምን ነው በክራይ መከፈል አልተቻለም سنت چهرا سين سرا وات سرا يسرغوت امرقا تيلدت يمندر مسراو نررچ مامت نو هينن مسرا نا بسونو متدادرو كيتا ملكام نو ود تملكاچوچاتن زاري زي بيت سنمتا اندم ديجو ميادرقاو يساچاو ليج ميلات اكل قداتنيا ناتنا አካል ጉዳተኞች በዝቅ ብለን ወርደን ሄደን በያሉበት ሄደን ማክበር አለብን በሚል ሐሳብ ነው የመጣ ነው አሁን እንደምትሰሙት ነው ያለውን ነገር ደግሞ ሜላት እስቲ ስለራሷ አንዳንድ ነገር ትነግራናለች ትምርትና እንዴት ተማርሽ ስለኛ ክፍል ነሽ ጨረሽ ወይ አሁን ምን ላይ ነሽ ምን ትሰራለሽ እስቲ ስለራስሽ እሺ ትምርት 10ኛ ክፍል ጨርሻለሁ አሁን ያለሁት ስራይለኛ ግን የተለያዩ ዳንቴሎች የረከቦት ምንጣፎች እነዚህን ሰራለሁ ቤት ውስጥ በመቀመጥ ማለት ነው ፐዝል በሚባል የልጆች ፊደል መገጣጠሚያ መገጣጠም ምናምን ተምሬያለሁ እሱ ስራ እየሰራሽበት ነው ወይስ ዝም ብለሽ ተምረሽ ነው አይ ዝም ተምሬ ጨርሼ ሁለት አመት ሰልጥኝ ይደርሻለሁ ተምሬ ቁጭ ብያለሁ ጌታ ይመስገን የገና በዓል እንግዲህ ዛሬ ገና ነው አንድም የኢየሱስን ልደት አስመልክቶን የመጣ ነው እንዴት ነው ለእናንተ ገና ምንድን ነው የኢየሱስ መወለድ በዚህ ቤተሰብ እስቲ ከማሰልጥ ምን ማለት ነው ገና የጌታ ኢየሱስ ክርስቶስ መወለድ ለኛ ልጅ ነው ጌታችን ኢየሱስ ክርስቶስ ለኛ የሞተ ተሰቀለልን ተገረፈልን የቆሰለልን ህይወታችንን ከሞት ጉድጓድ ያዳነ ከሲኦል ያወጣልን ነው ጌታችን ኢየሱስ ክርስቶስ ይሄንን በዓል ነው እናከብረው ጌታን እንግዲህ በማክበር በቤታችን ነው እናከብረው ሚልዬ ላንቺስ አሁን አካል ጉዳተኛ ስንሆን በዓል ብዙ ቻሌንጅ እንዳለው አስባለሁ
كانين جمرو سلام ماكونا مدنو ميسامش كانان ستاسبي لجوت ميركو تنجيش بلجنتش من اصالفشي اصالفشي من نجاروري بلجنتي بزو اصالفالو بجنا لجوت سيج اواتو عالجوت من هبل جنا منامسيس هاسابو جنان سيساواسا موك أنا نمبر ممكن أجوم أهونو أنت مش تستكاكي إمهين مش أنت ما أهونو أنتي سنجدتي تسبس بيم ما أكبر يجمعركون أنتي كادوكوا على ما أنو أنا لجو سيتابر جنان تسبس فوق أنت سيلو ليه جنان لجاوب زان وي بيت سمو تشاو وي رمو اهونونجي ارلونا مغلن نبرو انكنيادو اكل غوداتنيا سيبال بدرو ني بادوكو بات اكابي اكل غوداتنيا سيبال بركماني متا انا كا بركماني متا وي بيت سم رغمو وي رمو ايه يدرو بقى أملكهم نامنا لا بقى سنة من مسألة جونا هيرش لتقتني لتجاوش جدي هاي صار جمانة لبعض اندزي على بعض كده ثمالة نكلا كلا كلام بقى تكرهي ثانية راسو سنونا كراهي بيتوستو أكراهي جن هاي كسات تجاوتو أتقد أمي بالهم كسينا بقى أنا بس بسو يلجناتي أهونجين أهون تسبسم بي كابي تسبو جيغا ساكار بدستان ما كابرو ممكن أعطو مزيغا مانم هلوم كولن دهونانو نا بابزاد دمو چرچي هجي چرچي ساكابرنا كا چرچو لجو جيغا سا كالش چرچو اكو يو جيغا سا گران ينو بقا دي فتا بي جيدا ناك بره مگاوو نا گنا مالا لاني جيدا كيتاشن يسوع المسيح يتولد بعد لاني ما كره يتقبل بعد يتقبل يمتقبل بقالنا بينه متقبل نعم ولا أقعد أميتون قايش كيبي قبتن سلنا برهنا أملكه كيبي نقبانه أنا قروي يبلونجي أملكه هنا بره بيت كيبي أقعد أمي قبتن برهنا يا بيت ماسك باش وطيلة منا بزايت أنا سانو يا لنا كرنيا بنيا بنيا كيتا سلنا برا النسوس يعلم من فصلنا سلنا برا نبرا يا قلنا لو تنجي عندنا هون أصلاً ده متصنف بيت نور يعلمنا يا بيت هون بتام مقبل مبلات يجمعوا شو ساكي بينو مارتش لانو سو عند بيت بتام عندزي عارفوا سلنا برا يعني ويتسمعتنا يا مامات وستو يا دمو يجيبوا راسو يعملكو يمين ملك بس جيبينا برا عقد أمسان ناقنو بكرة يتنسى قبتن ودزي وده هاي عندك أول كبابين وده زاوستناو لازم تنتبه لاينا برا بزانا النسر بنسر بيتهم نجوا تامم من تكلها الله ولا تشين النسر بنسر منامن هونن كذا بحارات كنوسنا يوتنا يا بيتنا يا بيت كذام دمو سنوتام وده زيرو مستم سنيد اندزا اندو عينة عملكو جيبها قات أمن نا ببيت كرايت أنا سانو إنتي يا سلالة كبرت وسلالة وكم جمرنا كبرنا وتمر كاتوتات يومنا بتأم كبرنا منا أي نو بتأم بزونا كرنا من الناس على فوقك ودا سينيا سنون ين إندزي لبن مينا كأنا كرس سامر ما مالف بتأم كبرنا منا من دنا من لو بتأم كبرنا وليوتاتو أكال قداسنيا بيهونو كالي لوش لجوش قاندائي جاوتو ويم اندي جاوتو من دنو متارقو بي يبي تاتشو داريستي نان تراسا تواسو اكزيابير كاردان بستكال جوتن ما سادك بتعم كباننون ناك اللي ناكال قداسنيا لجسيون دمو بتعم كبان إهن هالميلي ناس لك ساسن قريب بيوستو هازتشو قريب بزونا دار اللي بياسوالونا ዛሬ የቤት ስራ ነው በእያንዳንዳችን ቤት ውስጥ ይሄንን ያሳዋጡ አመትባን ተከብሩ እንጋብዛችኋለን ትንሽ ስሜታዊ ሆነና ሊቀርታን ጠይቃለን ማዘር እየስቲ ወደርሶልም ጣና ሚሊ አካል ጉዳት የገጠማት መቼ ነው በምን ምክንያት ነው አካል ጉዳት የገጠማት ከዛው ላይ ያለው
ፕሮሰሶች አካል ጉዳት የገጠማት የአምስት ወር ልጅ ሆና ነው። የአምስት ወር ልጅ ሆና እስከ አምስት ወር ድረስ ደህና ነበረች። ኪሎም እየጨመረ ሲሄድ ነበረች ልጅ ናት። ስወልዳት የሰባት ወር ናት። አንድ ኪሎ ተኩል ነው ከሆስፒታል ይዣት ወጣሁት። ከዛ ወዲህ በጣም ኪሎ እየጨመረ በጣም ጥሩ ነው ተብሎ ሐኪሞቹ ራሱ የሚያደንቁበት ወቅት ነበረ። ከዛ እንዳጋጣሚ ሆኖ የአምስት ወር ልጅ እንደሆነች ነው እንግዲህ 6 ኪሎ ተኩል ነበረች እዛን ጊዜ። ከ6 ኪሎ ተኩል ወደ 3 ኪሎ ተኩል ወረደች። 24 ሰዓት ትጫዋለች ቀንና ሌሊት። ችግሩን አላወቅንም ነበረ። ሞግዚት አዝላ ስትሄድ ጣለቻት ተብሎ የተነገረኝ ከ3 ዓመት በኋላ። 3 ዓመት እንግዲህ 3 ዓመት ማለት 3 ኪሎ ተኩል ዲሞሽን ወርዳ 3 ኪሎ ተኩል ነበረች። በነበረችው ሰዓት ግን 24 ሰዓት ነው የምትጫወው። ቀን ሰራተኛ አዝሎ ይውላል ለልጅን አዝዬ ቁም ያድር ነበርና 24 ሰዓት ነው ቀምጨው ያለማቋረጥ ምንም እንቅልፍ የለም ያለማቋረጥና ያው የአምስት ወር ልጅ ሆና እንደወደቀች ነው የምናውቀው። ሐኪሞች ምን አሉ? ሐኪሞች የሚሉት ማዝያ ክፍሎቿ ናቸው የተመቱት ነው የሚሉት። ወላይታ ሶዶ ሄጄ ነበረ ስፓይናል ኮርዷን ለማስነሳት። የሆነ ሰዎች ወርቅ ሸልሞኝ ያን ወርቅ ሸጬ ወላይታ ሶዶ ይርኩ ለሕክምና ማለት ነው። ሲሄድ ፈረንጅ ነበር አነሷት። ይህንን እንትኗን ስፓይናል ኮርዷ ተነሳና ሲታይ ስፓይናል ኮርዷ ችግር የለም እግሮቿን የሚያንስ ፓርት ነው። እንደውም እድለኛ ነሽ ይሄ ነገር የሚጎዳ ሁለት እግር ሁሉን ነገር ነው የሚጎዳ የነበረው እና እድለኛ ነሽ እግዚአብሔርን አመስግኝ ብለውኛል። እና ይሄ ይሰራል ብሎ ነበረ። ይሄ ሊሰራ ሆስፒታል ገብታ ነበረ ኪውሮስ። እነሱ 25 ዓመት እኔ ከሰራሁት ወደ አዲስ አበባ ልላክሽና ኪውሮስ ሆስፒታል አሰሪ አለኝ። ኪውሮስ ሆስፒታል አመጣሁና ኪውሮስ ሆስፒታል ለሶስት ቀን አደረች። ከዛ ሐኪሙ ሀፋፍ ነው አለ። 50-50% ነው የመዳን እድል ነው 50% ነው። ከዚህም ልብስ ይችላል ልድንም ይችላል አለ። እዛ ልፈርም ነበር እኔ። እሷ ግን ስትጠየቅ አይ እኔ እንዳንተ ድኜ ቆሜ ካልኩ በስተቀር እንዳትነካኝ አለችው። እንዳንተ እንደዚህ አላደገችም ለዛም እኮ። ከዛ እንዳንተ ቆሜ የሚሄድ ከሆነ ስራለኝ እናንተ ቆሜ ማለት ከሆነ ግን አትንካኛለች ለዶክተሩ። ዶክተሩ ደነገጠና እሷ ጌታ ይፈውሳታል አለ። ሐኪም በጌታ ነበር ሰውዬው። ስለዚህ የመጀመሪያ ጊዜ ሆስፒታል ገብታ ኪሮስታል ሳትሰራ ወጣች እሷ ናት ብሎ ሰዎች ሁሉ ሲናገሩ ነበር። በሶስተኛ ቀናችን ወጥተን ወደ ቤታችን መጣ። አልተሰራችም። ያው እንግዲህ ጌታ ስራ አለው ብዬ ነው የምገምተው። እውነት ነው ጌታ ስራ አለው። ሁሌም በስራ ላይ ነው እግዚአብሔር። ሚልዬ ትምህርት ቤት ስትማሪ 10ኛ ክፍል ድረስ በረዥም ጥሩ ተምረሻል እና እንዴት ነበር የትምህርት ጊዜሽ? እዛ ትምህርት ቤት አስተማሪዎችሽ፣ ጓደኞችሽ እንዴት ነበረ? በትምህርት ቤት አጋጠመኝ የሚለው ነገር የለም። ያው እንደ ማንኛውም ልጅ ትምህርት ቤት ውስጥ እንደ ማንኛውም ልጅ ነው የምታየው እና አብረው ከአምስት ዓመት በኋላ አብሬያቸው ያደግኳቸው ልጆች አሉ። እነሱ ይደግፉኛል እና ትምህርት ቤት እሄዳለሁ እማራለሁ እንደ ማንኛውም ልጅ ማለት ነው። ትምህርት ቤት ያጋጠመኝ ቻለንጅ የለም። እስከ 8ን አጠናቅቄ እስከምጨርስ ድረስ አስተማሪም ተማሪም ኢቭን ዳይሬክተር ጭምር ያግዘኝ ነበር። ከአንደኛ ክፍል እስከ 8 እስከምደርስ ማለት ነው ያግዙኝ ነበር። በጣም እንክብካቤው ለየት ያለ ነው። እኔ ብቻ ነኝ እንዴ እስከምል ማለት ነው። እና እኔ ብቻ ነኝ እንዴ በቃ ዙሬና ያለው ራሴን አዳምጥ ነበረ። ከአንድ እስከ 8 እስከምደርስ ማለት ነው። እና እንክብካቤያቸው እኔ ብቻ ነኝ እልና ዞር ብዬ ሳይ ደግሞ ማንም የለም። አሁን እና ይሄ እንቁላል እንዴት ነው የሚያዘው እንዳይሰበርበት እና እንደዛ ነበር እንክብካቤ ተደርጎልኝ ከአንድ እስከ 8 ስማር ማለት ነው። እና ከአንድ እስከ 8 ብዙ ትምህርት ቤት ተምሬያለሁ። ወደ 4 ትምህርት ቤት ተምሬያለሁ ከአንድ እስከ 8 እስከምደርስ ማለት ነው። እና ሁሉም ትምህርት ቤት በጣም እንክብካቤ በዝቶልኝ ነው የተማርኩት። ላይ የሆነውን ሁሉ እታች እየተደረገልኝ ለሌላው የማይቻለውን ለእሷ እየተባለ
مولون ستاف يورد نبرة سمنت مولون عندك في البتاسة مولون مولون يورد نبرة كفل عندنا كفل مولون تاتشنا كذا عندما وده ولا تمشي الشقاقة الزاو كفل مولون يورد على بمن الدام على سنا ممكن يادم لا من بيجي ستأيك راسو كلهم كلهم هوني على بيت يالو ياردو لينا برا كان دس كسم زمان بقى زيت أننا أسرن سمار نو تنش تشالنجي يجت أمني كان دس كسم سمار من من تشالنج على برو بس أنت رو كنت أورتي تندي نبر مسبرات ماسك أنا مسبرات كسوس تاعك فلأو عزي وابزانيون عزيين مسدو أو كرانش لوشات لما نبرنا كرانشون برسر أرقام مثل بكرر مثل لو عزي يدالو عزي يوسجيت مثل تادر سالو كت مثل دمو كتي تالو روجي متشي أمتالو دبيت كسوست الناس كارات كذا دزانة بر كذا بغالا جن يا ولجو تالو دن دالة شو دك فوميدو الناس زاس الناس ولا مو سالت تالو سالت تاو السؤال سلام ما تقلو سالت تاو طولك المويه تونا بلتاو روجاتشون يقال كذا سوان كرانش ستلقي كرانش برتر ترقنا اندزي نبر متير نبر ناس اولو متاشو في يمسارو قماشو بطلعي ماتاتال قماشو سوان كرياتين كرانش لالمازنو لمن كارجوتو كل نموهون كرانش لالماز اكا اندي باقي اخرواتال اندسو يارجت نمتيرو متاشو في يمسارو قماشو بطلعي ماتاتال قماش ورق عدموزي هنسواتال اندزي يارجتشا برو تساتو بتير درساتو ملس نبرا ياو لجوش كاغنات يوم عندنا يزات مثلا بزوجة مثلا كم من قال لكم ناي تمت عندنا بر كاتش سلنا برشكن يا هو سوينا تصل ميكرو تورك تنسال تورك تنسال إنت زاولة تمشي درسات مثلا أروك تمشي تاسكبو يت زياسران كباريكا زات تكبا قديتا لجوش مثلا ما يدك فات كرانش زميرنا بار بات كرانش زمير تمرش ولا كرانش على زمرت عند كرانش زمير تمرش بعد كرانش أو يتمارج بقى كاوي من كيران بترد مرتبات أكاوي بيت ببيت شجر نكير إلى السنو بس سنكير قديت هات مرتبات مرتبات زي كي عند مرتبات كرير عند متان مرتبات كرير عند منا يا بير مسك قدي زيد أرسالك قال لا لا دلنا تالينج كبارنا بس أريجي عندي تناو ودان تمت تجلا عند زينت ساوت بابي تكريستيانات تنسي ماتو ميتيس بات عم بزونا غرنو عدل بهي واتاتشوهم عندما نسامونو كزا زوراتشوهم دمو كبارتان اندي أسالفونو ميماتو كزا بي تكريستيان دمو اندينو متقبلاتشو اندينو نزين ساوت متاستانا قداتشو نانتس هينن بيت سابن ديتن يغن ياتشو ياو النسو بيالت ابينا قروت يتشالي يهونا لياو بي تكريستيان سبزو اينت ساونو ميماتو نا عندك زي لغويني سنهيد اندزي اندزينة نورو اندزينة يوتن بيت عجو سنقبا ميسامان سميت لسامنتات يكويال مالت بيت كريستيانوس مبان ناسرات راسو قومو مد ايك نام سابساب كباد اسكي هونو بندرس يساووش نورو ميساق قاين جزي عال اندزي جمو كباد نگر سيمت اياو بينيا زيابير يفوسال بلن بزوك جاين سألي عالن دقمو فقعدوا باي هون النادق مبنزي عيني تونيتا دمو يقتل مني يقود دلاشو نگر لين ديت بالي هونيتا عبراناشو نقوازي ميلون نگر لما سبن موكرا لن اونت لما نگر يالن بات بيت كريستيان قطراتشن يعني هال بزو باي هونم بيت سبا ينوتو كن بات عم توقنو سلازي ارسبرسي اللو مستقابر عنداشن لانداشن يالن قروت بات عم تروس لهونه زوج زين دبي تسبنا يوم من ناتشو مالتين دبي تسب سيبال بيت كريستيان يا أول بتشاس هون دبي تسب نو لما يتي من مكرو ميلي أسرعنا في التفتنا كذا وهلا عندنا جروتشن تقول لما سرعت يوم كرتش يت لما مار يوم كرتش من برتش بس كذي ياو دو أتليست راسو أن شلام تيد بس نقول لما درك مكرن عند موتر كستان الله تنبرة أولاد تسبسو تقاك وندموش إن توش على لغزابير يبارك أشوف سب سب ببلاو وندو بيت كريستيانو ما دلوا وندو كلا سب بيت كريستيانو سهولن تنايا قال قلوت ميلالن بزا أبروجن
መንገዱ ያው ከበዳት ስትመጡ እንዳያችሁት መንገዱ በጣም ከባድ ነው ለመውጣት አንድ ሁለት ሶስት ጊዜም እንዴ ተገለበጠች ስፖኪዮም የመስጣ ተሰበረ አይደል እንትኑ እሱ ትንሽ ተቸገረች እንዳሰብ ነው አልሆነም አቅም ቢሆንልን ከዛ በላይ ማድረግ ብንችል ጥሩ ነው ያው አልፎም በቤተ ክርስቲያን ውስጥ ስለምታገለግል ዲያቆናት ብዙ ጊዜም ያው በቻለች ሁሉ ጊዜ አብራን ትሆናለች ግን እንደዚህ አይነት ሰዎች ያው የተለየ እይታና ልዩ አገልግሎት ስለሚፈልጉ አቅማችን ይፈቀደ ያክል ለማድረግ እንሞክራለን ግን በቂ ነው ብለን ብዙ አናስብ እንደውርክት ብለን ይሄን አድርገናል የምንለው ብዙ ነገር የለም እንግዲህ የተረፈውን እነሱ ስለ ቤተ ክርስቲያናቸው ቢናገሩ ይሻላል አሁን ፓስተር እንዳለው ለአካል ጉዳተኞች ልጆች ይዘን ቤተ ክርስቲያን እኛም ስንሄድ ብዙ አይነት አቀባበል ይጠበቀናል አይደል ብዙ አይነት እንትን አለ እናንተስ ወደ ቤተ ክርስቲያናችሁ ስትሄዱ ልጆትን ይዘው ሲሄዱ ምን ገጠሙት ምን አገኙ በዚህ ቤተ ክርስቲያን ውስጥ መንፈሳዊ ነገር ስድገት ለሚሊም እርሱም ያሉበትን ነገር እስቲ ስለ ቤተ ክርስቲያኑ ትንሽ ንገሩ ስለ ቤተ ክርስቲያኑ እኔ አውርቼ አልጠግብምና የኛ ቤተ ክርስቲያን ከየትኛውም ቤተ ክርስቲያን ትለያለች ቤተ ክርስቲያኑ ስለሆነ ሳይሆን በጣም ይለያል ፍቅር አለ መተሳሰብ አለ መደጋገፍ አለ በጣም በሚገርመው ነገር እኔ ያልጎደለብኝ ጉዳናም ያልወጣ ነው ታድሱ ስለላለ ነው እውነት ቤተክርስቲያን ውስጥ በስውር ድር ይከፈልልኛል ጌታ ይባርካቸው በስውር ስለሚያደርጉት በይፋ የሚሰጡኝ ሰዎች አሉ ቤት መጥተው የሚጠይቁኝ ሰዎች አሉ ታድሶ ይህን ሞተር ሲገዙ ፓስተር ነው ሰምቻለሁ እና ሙሉ ደሞዝ ነው የመጀመሪያ እኔ ልጀምር አለና ሙሉ ደሞዙን ያለውን በሙሉ እሱ አደረገ ከዛ ህብረቱ እንዳደረገ እኔ ሰምቻለሁ አውቃለሁ እና ሙሉ ደሞዙን ምንም ሳያስቀር ነው ሙሉ ደሞዙን እሱ ያደረገው መጀመሪያ ከዛ ሁሉ ማደረገ ይሄ ሞተር ሊገዛ በቃ በጣም ነው የተደሰትኩት ሞተር በመገዛቱ ትራንስፖርት ምን ያህል ችግር እንደሆነ ስለማውቀው ጎሮ ያለን እንደፈለገ ነበር የምንንቀሳቀሰው ያው የሰው ቤት ነው ያው የሰው ነው ግን ፒስት መንገዱ ይመቻል ኮብልስቶን ነው ጎተሽ አስፋልት ነው በጣም ቅርብ ነው በሩ ሁሉ ማሰሪያ ጥቼ ብር እንደገና ሰጥተውኝ በሩ ሁሉ ተከፋች ሁለት ተከፋች ነው አርኬ ሰርቻለሁ የሰው ቤት ነው በርግጥ ለረጅም ጊዜ በነፃ የኖርኩበት ቤት ነው የሰው ቤት የማይባል እግዚአብሔር ይባርካቸው እሱን እነሱን ባይሰጡኝ ኖሮ ቤት ኪራይ ዛሬ በጣም አልችልም ነበር። ጌታ ብቻ ሰዎችን ያስነሳ እንዲህ አድርጓል። ታድሶ ግን የተለየ ነው። ስሄድም የነበረው አቀባበል ልዩ ነው። እንትን እንደ እንትን አይደለም። ታድሶ ሁሉም እህት ወንድም ነው የሚመስልሽ እንጂ እኔ አሁን እኔ እንዴት ብዬ ላንገርሽ በቃ ያለው ፍቅር ተቃቅፈን ተዛዝለን ነው እንጂ ስንወጣ ስንለያይ በግድ ነው ሂዱ ተብሎ ነው። እኔማ የመጨረሻው ሀጅ ነኝ ቸርች ውስጥና ታድሶ በቃ የመጨረሻ በቃ እኔ ያለው ፍቅር እነሱ ናቸው እንድቆም ለዚህ ጉልበት አቅም እንጂ ብቻዬን ብቻ አይቻልም ኑሮ አይቻልም። አሁንም ኮብር ሲገባ ስራ የለም ምን የለም ታድሶ ቤት ሲስረ ስለተሰጠኝ ቀበሌ የሆነ ለአካል ጉዳተኛ እርዳታ ነበር ነተብይት አርች ሲል እንዴ ሁለት ድጋፍ አታገኝም ቤት ሰተን እንደገና ቤት እንግዳ ይበላ ቤቴን ምታበይስ ነው ቤት አይበላ ምግብ አይሆንም ምንም አልነበረም ሰራም የለም ምንም የለም ወጥም ስራት ሰሪም ነበር ኮብል ሲባል ሁሉም ቆሙ ነበር እንዳጋጣሚ ልክ ጌታው አንተ ታቃለህ አላለቀስኩ ምንም አላልኩም ጌታው አንተ ታቃለህ ቤቴ ባዶ ምንም አልነበረም ታድሶ ጤፍ አስፈጭተው ዱቄቱም ሰሙ ሁሉ ነገር ይዘው የት ጋንሽ የሰለኝ አቤት ነኝ ከዛ ከፍቶኝ መጥቼ ቤት ገብቼ ማለት ነው እኔ አልነግራችሁ ለማውራት ይከብዳል። ለእኔ ግን ድንቅ ነው እግዚአብሔር ተአምራትን አደረገ። ጌታ ሆይ በቃ እኔ ተንበርኬ እነሱ ከሄድ ወላይ ነው ጌታን ያመሰገንኩት እና ድንቅ ነው አንተ አደረግከ በቤቴ እንዳይከፋኝ አልከፋኝም። ስመጣ ቤት እነሱ ደውለው በር ላይ ሲመጡ ገረመኝ ደነቀጥኩ። ያው እስካሁንም ድረስ
بيولد تورم بيون الله الله الفلش الله يا يوت سرا شكين سكيني ستافا تفانو ستافا وجات امرن كمتان سنور انسرا لن يا يوت سرا استرق مرقال تتنو سنورن يا ميكسو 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 نجم متجي وركات نورن بتني عدلن يا بمك بمك ادالو بيتم كلش ستازز زي سرا لن يا لو فكر من النكش هايلنيا فكر እግዚአብሔር ይመስገን በእውነት እንደዚህ አይነት ወገን እንደዚህ አይነት ወዳጅ እንደገና እንደዚህ አይነት የቤተክርስቲያን መሪ ስለሰጣችሁ እግዚአብሔር ይመስገን አሜን አሜን በቃ ይሄን ነው ምን ፈልጋው ከቤተክርስቲያን አይዟችሁም ይላችሁ ደግሞ እንደዚህ ስጣፉ የሚፈልጋችሁ ረኛ ካለ በቃ በጣም ትልቅ ድል ነው ስለጣፋ ቤት ተፈልጎ መተው ነው አገልግሎት ይላውች ይመጣሉ ቤት እሷን ጓደኞች ፓስተሮች በቃ ስጣፋ ቸርች ውስጥ ከጠፋው ያው ስራ ሲኖር ያው ሩድ ላይ መች ይቀርምለው ቀረምኖር ሲን ይመጣል ቤት ያ ራሱ ያነቃቃሻል በቃ ነሳሻል እንኳን ቸርች ልትቀር አይደለም በፍቅር ነው ተደርሷን ትሞት ሌላ ቸርች ይጀልጽ በግድ እንደ ባክሽ ፎሳል በግድ ይሸነ ምዶ እንጂ ከታድሶ እጪ ሻትለኝ ወስሪን ቁጭ ነው ተልና ቤት ብትነም ይሻላል አትን በቃ ሌላ ጋ ያ ፍቅር ያለ አይመስላት እናደረስነው እግዚአብሔር ይመስገን ውድ ተመልካቾቻችን በድጋሚ እንኳን አደረሳችሁ የባል ፕሮግራማችን ነው እኛም ያከበርን ነው እናንተም በቤታችሁ ያከበራችሁ ነው በጣም ደስ ብሎኛል እዚህ ቤት ስለተገኘው ፓስተርም እንዳለው እነሱም እንዳሉት በጣም ቻሌንጅ የሆነ መንገድ ነው ያለው ቻሌንጅ የሆነ በጣም ከባድ የሆነ መንገድ አይተናል እግዚአብሔር በዚህ ቤት ሲያመጣን አላማ አለው ብዬ አምናለሁ ስለዚህ ይሄንን ፕሮግራም አይታችሁ ልባችሁ የተነካ ልታገኙአቸው የምትፈልጉ ስልክና አስቀምጣለን እንድታገኙአቸው አብራችሁ እንድትቆሙ እንድታገዙአችሁኛ እናበረታታለን ምክንያቱም ምንም የሚመች ነገር የለም ሜሊ መስራት አለባት መንቀሳቀስ አለባት እናታችንን ብዙ የሚያስፈልጋቸው ነገር እንዳለ እናስባለን እርግጥ ነው በቃ ይታወቃልና አብራችሁ እንድትሆኑ ሌሎቻችሁም አብራችሁ እንድትደግፉ እንደገና ወደ ሌሎችም ዞር ብላችሁ እንድታዩ እንደገና ባክብሮት በዛሬ በኢየሱስ የመወለድ ባል እንጋብዛችኋለን እስቲ ሚልይ ስለ ቸርችሽ ንገሪኝ ዛሉት ጓደኞችሽ ምንድነው ታገለግዩ በተክርስቲያን ውስጥ በኳየርነት አገልግላለሁ በዛው በህብረቱ ማለት ነው በጓደኞቼ ከጓደኞቼ ጋር አገልግላለሁ በኳየርነት ግን ለትንሽ አሁን እቺ ሁለት አመት በትምህርት አማካኝነት ወደ ኋላ ብዬ ማገልገል ነው አሁን አቁማለሁ ግን አሁን እጀምራለሁ እኔ ቸርችን መግለጽ አልችልም ቸርችን ምክንያቱም የትም ቸርች በቃ እንዱ ብዙ ጊዜ እኒህ ስትለ እግዚአብሔር ያለው እኛ ቸርች ብቻ ነው እላታለሁ ሌላ ቸርች የለም የኢየሱስ ፍቅር የሚገለጸው እኛ ቸርች ብቻ ነው ሌላ ቸርች የለም አረ አለ አይ አልሄድም እና ጎሮ ያለን አንድ ጊዜ የሆነ ቸርች ሄድኩኝ እና እሱንም ጎትጉታኝ በቃ የራሴ ቸርች ነው እንጂ እሱ ደግሞ ረፍዶብኝ ነው የሄድኩትም አለ ረፈደ ከዛን ሄድኩኝ ተነስቼ ከዛን ሳይ እዛ ቸርች ውስጥ እኛ ቸርች የለመድኩት እንኳን ደህና መጣችሁ ተባብሎ ተቃቅፎ እዛ ቸርች ውስጥ አቅሻለሁ አቅሃለሁ የለም እኛ ቸርች እኛ ቸርች አቅሻለሁ አቅሃለሁ የለም ከበር እቅፍ አድርገው ድግፍ አድርገው ይቀበሉሽ ይሄርኩበት ቸርች ግን ግቡ ይገባል ቀልጅ ጸሎት ትጸልያለሽ አምልኮ እኛ ቸርች ያለው አምልኮ ዛም አለ ሁሉም ነገር አለ ግን ላይ አይ በቃ እኔ ለማርኩት ህብረቱ ፍቅሩን ነው እና ስጋማ የለም በቃ ወይ መጨረሻ ላይ ይሆናል ወይ ታም መጨረሻ ላይ ስንወጣ ሁሉም በየፊ ነው እንዴ ጉድ ለምን እግዚአብሔር ቤት የእግዚአብሔር ቤት ፍቅር ነው ለምን ሁሉም ፍቅር ለምን አይሆንም ያው እኔም ከጓደኞቼ ጋር ታይሽም ወደዛ እንሄዳለን ተቃቅመን ፎቶ ሁሉ አለን ያው ፓስተር ያውቃል ፎቶ ሁሉ ሳንነሳ በየሁድ ፎቶ ሳንነሳ አንላይም ተቃቅፈን ምን ብለን
እና ሰነይ ፍቅሩ ሁሉም ጋር ማንም እዛ ግብስት ቸርች ግብስት ገብቶ ማንም ሰላም ሳይባባል አይ ላይክ እኔ አንቺን እጅሽ ብሄድ ማንም ያቀሽም ግን ሁሉም ቅፍ አድርጎ ምን ብለው እና እዛ አዲስ እንደሆነሽ ራሱ ማንም ያቀም ምክንያቱም ያው ቤተሰባዊ ፍቅር ነው ያለው የኢየሱስን ፍቅር እዛ ላይ ታይዋለሽ እግዚአብሔርን መገኘት እዛ ላይ ታይዋለሽ ስለዚህ ቸርችን እንዲህ በሙሉ አፍ ገልጬ አልጨርስም በጣም ነው የምወዳት እግዚአብሔር ይመስገን እንደዚህ አይነት ድንቅ ቤተክርስቲያንም ስላላችሁ በጣም ጌታን እናመሰግናለን በመጨረሻ እንግዲህ ፕሮግራማችንን እያገባደድን ነው ማዘር የሚያስተላልፉን መልእክት ሚሉን ነገር ካለ ይበሉና ከዛ እኔ በቅድሚያ በቃ እዚህ በመምጣታችሁ እንዲህ አይነት ፍቅር ማታች ስላሳያችሁን ጅጋርቂ አመሰግናለሁ በጣም ነው የማመሰግነው እኔ ያው ብራን እኔ እንብይን መናገር አልችልም አንደፍትልኝም እና የሰማይ አምላክ ይባርካችሁ ተባረኩ ዘመናችሁ ይባረክ ስለ ሁሉም ተባረኩ አልጠበኩም ያልጠበኩትን በቤቴ እንዲህ ሲሆን እጅግ በጣም ደስ ብሎኛል ስለ እናንተ መታችሁ እንዲህ ስላደረጋችሁ አመሰግናችኋለሁ ፓስተር ይህ መጨረሻ ምታስተላልፍልን መልእክት ካንተ ነው ዛሬ እንግዲህ ምጠብቃና እሺ ትንሽም ቃል ጨምርበት እሺ እግዚአብሔር ይመስገን ዛሬ በልፉና በሚላት ቤቱ ስለተገኘን እውነት ለመናገር ስለ ቤተ ክርስቲያን ከዚህ በለጠ ብዙ መሆን እንፈልጋለን ቤተ ክርስቲያናችን ውስጥ ሁሉ ሰው ሲመጣ ቤተሰባዊነት እንዲሰማው ለማድረግ ይሄ ደግሞ እኔ ወይም ሌሎች ስለሆን ሳይሆን ሁሉም ሰው ይህን ሲያደርገው ነው የኖረው። እኔ ያልነበርኩባቸው ጊዜያቶች አሉ። እንደውም እልፉና ሜላትን ከኔ ይልቅ ከኔ በፊት የነበሩ መሪዎችና አገልጋዮች ናቸው በብዛት ሲያገኟቸው የነበሩት እና ያለፉትን 20 ዓመታት አብረዋቸው የነበሩ አገልጋዮችን ሁሉ ማመስገን ፈልጋለሁ። ምክንያቱም ይሄ አገልግሎት የተከናወነው በእነርሱ ነው። ብዙ መልካም ነገርም ደግሞ አድርጓል። መልካም የሆነ ትዝታዎቻቸውንም በዚህ ቤተሰብ ላይ ጥለዋል። ሜላትም ከልጆቹ ጋራ በመታደግበት ጊዜ በጣም ደስ ብሏት እንድታድግ ሆናለች። እንደውም የመጨረሻውን እቺን ትንሽ ስጦታ በሰጠን ጊዜ በልጆቹ ናቸው እንዲሰጧት ያደረግነው። የእድሜ ኩያዎቿ ናቸው ቁልፉን የሰጧት እና በጣም ደስ የሚል ጊዜ ነበረን። አስተናቄ ሆነ ሷን በጣም ደስ ብሏት ነበር። ያው የመንገዱ አለመመቻቸት እንጂ ብዙ ኑሯን ህይወቷን ያቀለላት ነበር። አቅምና ጉልበት እግዚአብሔር ቢሰጠን የተሻለ ነገር ደሞ ማድረግ የተሻለ ቦታ እንዲኖር ማድረግ የተሻለ ኑሮ እንዲኖር ማድረግ ነው የምንናፍቀውና ቤተክርስቲያኔን በእውነት ዛሬ ስለሰው እንዲህ ሲነገር ሰማ ደስ እንያለኝ ይብዛልን። እንደናንተ ደግሞ በቤታቸው ስፍራ ያለን ሰዎች እንዲበዙ እንዲበረክቱልን ያሁሉን ማስደሰት ስለማይቻል አንዳንዴ እንደዚህ ተደስተው እግዚአብሔርን ሲያመሰግኑ ስናይ ሰዎች ደስ ይለናል። ምክንያቱም በሁለተኛ ቆሮንቶስ ምዕራፍ 9 ቁጥር 11 እና 12 ላይ ይሄ መልካም ስራ የምታደርጉት መልካም ስራ ሁሉ ሰዎች እግዚአብሔርን እንዲያመሰግኑ ያደርጋቸዋል ይላል። በተለይ በአዲሱ መደበኛ ትርጉም ላይ ለእግዚአብሔር ብዙ ምስጋና የሚበዛበት እንጂ የሰዎችን ጉድለት ብቻ የሚሞላ አይደለም ይላል። እንደዚህ አይነት የቤተክርስቲያን መልካም ማዓዛና ጠረን በየሰፈሩ እንዲናኝ ያቅማችን ሁሉ እንድንወጣ በዚህ አጋጣሚ በባል ፕሮግራም የሚከታተሉትን ሁሉ ማሳሰብ እንፈልጋለን። ኢየሱስ ቢሆን በእኔ ቦታ ምን ያደርግ ነበር ብለን ማሰብ ማለት ነው። ለባሉ ተሳታፊዎችና አክባሪዎች በየቦታው ላሉት ናልባትም በአለን በተላየው ጣውረድ ውስጥ ለሚያከብሩ ሰዎች ጥቂት ከመጽሐፍ ቅዱስ ነገር ማለት ፈልጋለሁ። ኢየሱስ በተወለደ ጊዜ ሁለት አዳዲስ ስሞችን ይዞ ነው ወደ ምድር የመጣው። የእግዚአብሔር ልጅ በሰው በቅድስት ድንግል ማኅፀን ውስጥ አድሮ ወደዚህ ምድር ሲመጣ
በጣም በተዋረደ ዝቅ ባለ ስፍራ ላይ ነው የተገኘው ግን ሁለት ታላላቅ ስሞችን ለዓለም አስተዋውቋል አንደኛው ኢየሱስ የሚለውን ስሙን ነው ኢየሱስ መድኃኒት ማለት ነው ይሄ ደግሞ በዋነኝነት የሰዎች መሰረታዊ ችግር የሆነውን ኃጢያትን የሚያድን ለዘላለም የሚፈውስ በዘላለም እግዚአብሔር ቅዱስ ተስፋ በመናደርገው ዓለም ውስጥ ፍጹም ፈውስ ስለተቀበልን እንደዚህ አይነት ልዩነቶች የሉም ድሃ ሀብታም የለም የተጎዳ አካል ጉዳተኛ ወይም ጤነኛ የሚራመድ ወይም በተለያየ መንገድ መራመድ ተቸግሮ መሄድ የለም ለምን ፍጹም የሆነው ፈውስ የዚህ ዓለም ፍራት ያመጣቸውን ጣጣዎች ሁሉ ፈጽሞ ስለሚያስወግድ ማለት ነው በዚህ እናምናለን ኢየሱስም በምድር ላይ ያሉም ሰዎችን እንደሚፈውስ እናምናለን ደግሞ ባይፈውስም ደግሞ ለበጎ ነገር ሁሉ ተያይዞ ለበጎ እንዲደረግ ስለምናውቅ በዚህ ደስ ይለናል ሁለተኛው በጌታችን ወደዚህ ምድር መምጣት በመሲሁ ወደዚህ ምድር መምጣት ይሆነልን አንዱ ትልቁ ነገር አማኑኤል የሚለውን ስሙን ነው ያስተዋውቀን አማኑኤል እግዚአብሔር ከኛ ጋር ማለት ነው እግዚአብሔር አብሮነት የተገለጠው በጌታችን በኩል እኛን የእርሱ ሁነኛ ዘመዶች በማድረግ ነው የሐዋርያ ሥራ ምዕራፍ 17 ላይ እኛ ዘመዶች ሁነን ይላል ከዝምድናም ደግሞ በጣም የጠበቀ ዝምድናን ሰጥቶናል እሱ ምንድነው የልጅነትን ስልጣን ነው በሮሜም በግላትያም በሌሎችም መጻፎች ላይ እንደተጠቀሰው እግዚአብሔርን አባት ብለን ለመጥራት ወይም አባ አባት ብለን ለመጥራት የምንችልበትን እድል አግኝተናል በዮሐንስ ወንጌል ምዕራፍ 1 ቁጥር 12 ላይ ለተቀበሉት ሁሉ በስሙ ለሚያምኑት የእግዚአብሔር ልጆች ሆኑ ዘንድ ስልጣንን ሰጣቸው እነሱ ከደም ወይም ከስጋ ወይም ከወንድ ፈቃድ አልተወለዱም እንደሚል ያገኘነው የልጅነት ክብር ነው በጣም የተጠጋጋና አማኑኤል የሚለው መገለጫው እግዚአብሔር ከኛ ጋር የሚለው እግዚአብሔር ለኛ በጣም ቅርብ ከይልቁንም በጣም ቅርብ የሆነ አባት ሆኖልናል ይሄ እንደውም በገላትያ መጽሐፍ ላይ የፍርሃት ባርነት ፍርሃት ባርነት እንደሆነ የተቀበልነው ግን የልጅነት መንፈስ እንደሆነ ፍርሃትም ይሄ እግዚአብሔርን በጣም ሩቅ አርገን እንድናስብ የሚያደርገን የፍርሃት እንደሆነና ፍርሃት እንደሆነ ፍርሃት ደግሞ ባርነት እንደሆነ ይነግረናል ስለዚህ ከፍርሃት ባርነት ወጥተን እግዚአብሔርን አባ አባት ብለን የምንጠራበትን እድል አግኝተናል በየትኛውም የኑሮ ደረጃ ላይ በየትኛውም የጤና ሁኔታ ውስጥ ብንገኝ ምንም አይነት ውጣውረድ ውስጥ ያለፈን ብንሆንም እግዚአብሔር አባትነቱ ግን ለሁላችን እኩል ነው ስለዚህ ዛሬ ሜሊ ይሄ አባት ነው ያሳደጋት ቤተክርስቲያን ውስጥ ያገኘችው ያ መቼስ ያየችው ያንን ስለሆነ በብዙ ደስታ ስለ ቤተክርስቲያኗ ስትናገር ነበር ያንን ኢየሱስን ማየት ይችላልች ያሳደጋት የተንከባከበ ያጽናናት አይዞሽ ከማንም አታንሽም እዚ አንቺ ትንሽ አይደለሽም ያላት አባቷ ኢየሱስን ነው ያገኘችው አባቷ እግዚአብሔርን ነውና ይሄንን አባት ደግሞ በየቤታችሁ ያላችሁ በቅርበት እንድትገናኙት እንድታውቁት መጻፋችሁን በተለይ ወንጌል መጻፍትን ለሰው ሁሉ የተገለጠውን ምስራችን በማየት በመገንዘብ እንድታመልኩት ነው በመጨረሻ በጣም አድጌ ብርሃን ብርሃኔና ብራንሾን እንዲሁም ደግሞ ህይወት ቲቪን በጣም አድጌ ማመስገን ፈልጋለሁ ብርሃኔ ደውለሽ በቤተክርስቲያናችሁ ውስጥ እንደዚህ አይነት ሰዎች ኖሩ ሆነ ወይ ስትይ መጀመሪያ እውነት ለመናገር ቶሎ አልመጡልኝም ለምንድነው ብትይኝ እንደዛ እናስባቸው ይሄን በእግዚአብሔር ፊት ነው የምንናገረው እና ሁለት ቀን ሶስት ቀን ማሰብ አሉ ወይ ብዬ ማሰብ ጀመርኩኝና አሃ ለካሜል ያለች አልኩኝና ዛሬ ይሄንን የገና በዓል እዚህ ቦታ ላይ በዓለም ዙሪያ በተለይም በኢትዮጵያ በሳተላይት ቲቪ በኩል ብዙ ሰዎች እንዲያውት እድል አብረን እንድና በዓልን እንድናከብር ይሄንን በዓል እድል ማግኘታችን ለኛ ትልቅ እድል ነው እንደ ቤተክርስቲያንም እንደ ቤተሰብም እንደግሞ እንደ ቤተክርስቲያን መጋቢም አንቺንም እዚህ ያሉትን የአንቺን ክሩ በጠቅላላ ጌታ ይባርካቸው ቃውን ተሸክሞ ራሱ ሲመጡ ትልቅ ቻሌንጅ ነው የመጡበት ግን አንቺ ራሱ እዚህ ማድረስ ቀላል አልነበረም በጣም በእውነት ከካሜራ ጀርባ ያሉ የተወደዱ የዚህ ፕሮግራም አዘጋጆች አሉ እነሱን ሙሉ እግዚአብሔር ይባርካቸው ተባረኩ መልካም በዓል ይሁንላችሁ በድጋሚ ቴንክ እግዚአብሔር ይመስገን ፓስተርዬ በጣም ነው የምናመሰግነው በጣም እድለኞች እንደሆነ ነው ዛሬ የተሰማኝ በጣም ውጣውረድ ብዙ ነው የገባንበት መንገድ በጣም ከባድ ነው ግን
እግዚአብሔር ረድቶን እዚህ ቤት ሰብስለመጣን ጌታ እንደዚህ አይነት ፕሮግራም እንድናከብር ፈቃዱ ስለሆነ በጣም ነው እናመሰግነው እግዚአብሔር ደስ ስላሰኛል እኔ በጣም ደስ ብሎኛል ተባረኩ እናንተም ስለተቀበላችሁን ውድ ተመልካቾቻችን ዛሬ እንግዲህ በጣም ድንቅ ነገር ነው የሆነው ያለንበት ዙሪያችንን እስቲ ዞር ብለን የሚለው በደንብ እንድናድርጎናልና በዚህ ባህል ብዙዎችን ይሄዳችሁ እንድትቆበኙ ብዙዎች ጋር ሄዳችሁ አብራችሁ እንድትቆዩ እንድታዩአቸው እንደገና ብርሃን ሾ ይጋብዛችኋል እኛ በዚህ ተገኝተናል እናንተ ደግሞ በአካባቢያችሁ በቤተክርስቲያኑ ያላችሁን ሰዎች ይሄዳችሁ ኢየሱስን ከሰማ እየሰጠን ጌታ ትልቁን ስጦታ ሰጥቶናል ስለዚህ እኛ ምንም ከዛ የበለጠ ስጦታ አንሰጣቸው ግን ዝም ብለን ሄደን እንኳን መጎብኘት አብረናቸው በዓል ማክበር ትልቅ ነገር ነውና ይሄንን ታረጉን በጣም እናበረታታለን እኛም እዚህ ተገኝተን ለበዓል የተወሰነ ነገር እናደርጋለን እዚህ እንጫወታለን ከኛ ጋር እንድትቆዩ የሚቀጥሉትን ደግሞ የህይወት ቲቪ ፕሮግራሞችን እንድትከታተሉ በአክብሮት እንጋብዛለን እዚህ ደግሞ ቆንጆ ልብስ ያለበሰችን ሳራ ዲዛይን ናት ሳራን እናመሰግናለን ሌላውን ፕሮግራም ተከታተሉ አብራችሁን ስለነበራችሁ ጌታ ኢየሱስ ይባርካችሁ መልካም ጊዜ ሆነላችሁ መልካም በዓል እንግዲህ ከብርሃን ሾ ከህይወት ቲቪ የተበረከተላችሁ ስጦታ ነው የበዓል ልዩ ስጦታ እንኳን አደረሳችሁ ተወለደ ለኔ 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 ኢየሱስ ጌታዬ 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 በበረት ግርግም ኢየሱስ ጌታዬ ተወለደልኝ ኢየሱስ ጌታዬ ክብሩን ትቶልኝ ኢየሱስ ጌታዬ ዝቅም አለልኝ ኢየሱስ ጌታዬ እንደሚወደኝ ኢየሱስ ጌታዬ ፍቅሩን አሳየኝ ኢየሱስ ጌታዬ ከድንግል ማርያም በመላኩ በስራት የሰው ልጅ ሲፈታ ከሃጢያት በራ ለዓለማችን ተገፈፈ ጨለማችን ኃጢአት ታስሮ መሰቃየት